من تيازنو زاره توارنو تيازنو هنن تشلقا نبرنالنو تيازنو تواردنو ايه سبي ياوطال ياله تلفزيون يا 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 مت ኛን አስደቀየ ሁሉም ሰውን አስደቀመ ነብዩን አስደቀመ ነበር ያለ ነው አስደቀም ከንተ እኛን አስደቀም ከንተ ሄይ አ በቃ ዛሬ አለቀለት የመጨረሻ አላማ ምንድነው እሱ ምን ማረግ ነው መግደል ማሳበድ ትዳር ማፍረስ ትዳር ማፍረስ መግደል ማሳበድ አልቻለንም በቃ ደከመ እግሩ ምን አረጋችሁት ሽባል እናርግ ነው ሽባል ታረጋ ትላንትኒ ትላንት ወዲያ ነው የተደመተተ شبان جهون تاسرون دي كميت بلو ايه غرشبا كونا سنگزي سنگزي شبارك كو ايه كوي تانا لنيا تنانتي مي دسا تنانتي لجنو ياسا سرين مانكا ساكي زي هو ياسو لكاكنو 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 بكا ناو دزي نا دا جمبلا تمبلس كزي سولاي لكاكنا هير كوستو با يسوس يما ترشا يازو be free لجيتا كبري هون اللات ما نو سمه ابيبي ابيبي ما تشال بوتاو اه ايهኛው ግር ነው አው ايهኛው ወደዚህ ግር ሰዓት እንዲገባዛል ከዚህ ሰዓት ጀምሮ ነርቮቹ ሁሉ ይስተካከሉ በኢየሱስ ደም ቀናበልኝ ቀናበልናይ ቀናበል አስቀጥበል you are free ነጻ كتبل ترامد كتبل ترامد يس يسوس استيل الكات وات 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 لذي جيتا عمك همله هاجر يا مارره يا عمك ميقل قال جبر سمو سيطرا بوتي يتمارر عالشال ماسز نو خاجر አግረን ያዘ እግዚአብሔር አስለቀቀ ክብር ለሱ የለም አሁን የለም ክብሩን ተክሎ ተክሎ እሱ ይወስድ እንደዚህ መራመድ አትችልም አሁን በቃ ትላንት ወዲያ ነው ጀመረ እንደዚህ መሄድ አትችልም እንደዛ መሄድ አትችልም በራሱ ዛሬ ቀራለ በእቺ ባለቤት ናት ያንተ ነገር ጸጋ ስላለ እዛ ስላለ ነው መሰለህ የጥላት የሚዋጋ ና እንዲዳለች እሷም ታማር ብርቻ አወጣ ባክን እንዲዳለች እኔ አልችልም ልጅ ወስዶ ያንተ ቦታ እሺ አስነሳ ልጅ ወስዶ አንቺን ወደዛ ቦታ አደረሶ ይመለስ አረ ባክኒ እስከ ታክሲ ድረስ በደም ስለማትቀሳቀስ ከሆነ ተመለሳለች አሁን በኢየሱስ ስም ይግረን ይቀቅ ይያልኩ አሁን እንደ ቃልቻ ነገር ቃልቻ መንፈስ ሆኖ እየነጋገረ ይመጣል አሁን ከዛ ታክሲ ድረስ ምንም የለኝ አሁን መጥቻ እዛ ሲደርስ እንዴት ልንቀሳቀስ መንቀሳቀስ አቃተ አረ አልቻል አይታጠፍም ነበር አይታጠፍም እንደዚህ ሲነገር አ አይታጠፍ እንደዚህ ተዘረቃ ከዛ ችሎ አመለስ ያነከሰ ነው የሚሄደው እንደዚህ አይራመድም ነበር ቀራለሁ ብሎ ኢየሱስ ከነጋ ሲከራከር አንተ አትቀርም ያ ሰይጣን አጅረ ነው ካንተ ጋር ሆኖ እየጠጋጠቀ ያለው እንደዳለም ብለን በግድ ነው እኔ ቀድም መስወጣ ነው በቃ ሀገሩን አላቅም ለኔ አዲስ ስለሆነ ሂዳት ይጠፋለች ነው ኮላ ተከትሎ ምን ተሰማሽ አሁን ሲፈታ በጣም ደስታ ው በክራንች የመጣችሁ ግሮቻችሁ ከዚህ ቤት ስትወጡ ተፈቶቶታላችሁ አማኝ ካለ በደንብ አመይን ይበል ገርሞ ኋላ አሁን እግረ ሂድ በሰላም ጌታ ምን ትላለ ይሄን ስላደረገልኝ ክብሩን ተቀሎ ተቀሎ እሱ ቢሳይ ይወስድ ዶታክም ወሱ ዮስ ክብሩሉን አንተ አምላክ አንተ አባት ነህ ኢየሱስ የእግዚአብሔር ልጅ አንተ አምላክ መመኑን ይመስክራለሁ ለዓለም ዙሪያ አሸናፊ ነህ ያሰረውን ታፈታለህ ኢየሱስ ክብሩን ተቅላ ተቅላ አንተ ብቻ ውሰድ አሜን አንድ ሰው እስቲ ቀኝ እጁን ከፍ ያርግ በጌታ በኢየሱስ ስም ቤተሰቦቻችሁ ላይ ባጋንንት ስራት የታሰሩ ካሉ አሁን ይፈቱ አሜን በዚህ ያለ አሁን ሰውን እየፈወሰ ያለ ኃይል ቤታችሁ ይግባ مرغمي السبر بشتاي السبر
ሆኖ አለ ሆኖ አለ ሆኖ አለ ለጌታ ክብር ይሁንለት ቁጭ በሉ እሺ